አሁን ዛሬ ምን እግህ የአቢ አህመድ ፖለቲካ ነው። አቢ አህመድ ፖለቲካ የፈንድሻ ፖለቲካ ይባላል። አሁን እዚህ ውስጥ ይገርማል፣ ፈንድሻ አለ፣ ይጮሃል፣ ይንጣጣል፣ ይፈነዳል፣ ምንም አያመጣምስ ያራል። አሁን አውሮፓ አሜሪካ ይጮሃል፣ እንደዚህ ፈንድሻ ይንጣጣል፣ ምንም አያመጣ። አገር ውስጥ ያሉ የሃይማኖት አክራሪዎች የብሄር ጽንፈኞች እንደዚህ ድስት ውስጥ እንዳለ ፈንድሻ ይፈነዳሉ፣ ምንም አያመጡ። አብይ አህመድ ከድኖ ዝም ይላቸዋል፣ ራሳቸው ያራሉ። ነገርምህ ቢከፍታቸው ራሱ ምንም አያመጡ። አሁን እዚህ ስል ፈንድሻ አለ። ለምሳሌ አሁን እኔ እንደዚህ ብከፍተው አየኸው፣ ውይ ውይ፣ አየኸው ምንም አያመጣም። ለራሱ ወድቆ ሜዳ ነው የሚወድቀው። ለራሱ ወጥቶ አየኸው የፈንድሻ የውል ምንም አያመጣ። የአብይ አህመድ ፖለቲካ የፈንድሻ ፖለቲካ ይባላል። አንተ ረቸው ይንበት፣ ይኸው የፈንድሻ ፖለቲካ። እንጀራ ይስጥ ስባል ምን ማለት ፈልገው ነው? ማለት አሁን አንድ ሰው ይመርቃል አይደለ? ወይ አሁን የሆነ ስራ ተሰራ ይመርቃል እና ሲመርቀ እንጀራ ይስጥ ይላል። ምን ማለት ፈልገው ነው? ማለት እንጀራ ልስጥ ማለት ነው። እንጀራ ይስጥ ማለት የሆነ መልስ አለው። ምን ማለት ፈልጎ ነው እንጀራ ይስጥ ስባል? ቦርምኛ ቢዝነስ ይፋባሱ እኮ ምን ማለት ፈልጎ ነው? እንጀራ እዛ ብርጽ ማለት ፈልጎ ነው። እሺ ከእንቁላልና ከዶሮ መጀመሪያ የተፈጠረው የትኛው ነው? ከእንቁላልና ከዶሮ ከእንቁላልና ከዶሮ ዶሮ ይመስለኛል። አረ እንቁላል ነው። እንቁላል ነው ወይስ ዶሮ ነው? እንቁላልም አይደለም ግን ዶሮ ይመስለኛል፣ ግን ሁለቱም አይደለም። ሁለቱም አይመስለኝም። እሺ በጣም እናመሰግናለን። እሺ እሺ። ኢትዮጵያ ላንቺ ምንድን ነች? ኢትዮጵያ ማለት እስቲ ኢትዮጵያን እንዴት ነው መገልጻት? ኢትዮጵያን ምን ብዬ ለመገለጽ ከብደኛ? እንዴት አገሬ ስለሆነች። እስቲ እንዴት ነው አንቺ እንዴ ይሄን ቡና የምታፈዩ? ይቆላል። እሺ ይፈጫል። እሺ ከዛ ይፈላል። እሺ ይቀዳል። ግን አታረግልኝ ማለት ምናምን ከዚህ ተረጀ። ሰው መቼ ነው ሰው የሚሆነው? ሰው መቼ ነው ሰው የሚሆነው? ሲሞት ነው። አይ ሲያርግ ነው። ሲያርግ ነው ሰው የሚሆነው? አይ ሀብታም ሲሆን ነው። አይለቅም ባክ ያኔ ምን አጣቅም። እሺ በጣም አመሰግናለሁ። እንዴ ሰው እንጀራ ይስጥ ስባል ምን ማለት ፈልገው ነው? ማለት አሁን አንድ ሰው ይመርቃል አይደለ? ወይ አሁን የሆነ ስራ ተሰራ ይመርቃል እና ሲመርቀ እንጀራ ይስጥ ይላል። ምን ማለት ፈልገው ነው? ማለት እንጀራ ልስጥ ማለት ነው። እንጀራ ይስጥ ማለት የሆነ መልስ አለው። ምን ማለት ፈልገው ነው እንጀራ ይስጥ ስባል? ቦርምኛ ቢዝነስ ይፋባሱ እኮ ምን ማለት ፈልገው ነው? እንጀራ እዛ ብርጽ ማለት ፈልገው ነው። እሺ እግዚአብሔር ይመስገን ማለት ከዚህ ተረጀ። እስቲ በዚህ ሰዓት ኢትዮጵያ ትሰጣለች ነው? ከማን ጋር ነው የምትጣላ?
ኢትዮጵያ የተጣላች ያለች ከውጭ ሀገሮች ከውስጥም አሉ ስለ ከፍላጎት ሰው የተለያየ ፍላጎት ስለአለ በፍላጎት አንጻር ከውጭም ከውስጥም አላጃ ይኖር። እስቲ ወደፊት አንተ ለኢትዮጵያ ምንድን ነው የምታስብላት? ኢትዮጵያ ወደ አንድ አጣጫ መጣ በሰላም እንድትኖር ፈልጋለሁ። እሺ በጣም እናመሰግናለን።